ነበረማ አራዳ ያበሻ ጆሮ አራዳ ችግር ባልሰማ እነሆ መቆያ በመቆያችን እናቆያችሁ። የጠፉት እስረኞች ከስድስት ዓመታት በፊት ለሳን ፍራንሲስኮ ፖሊስ አንድ አስገራሚ ደብዳቤ ደረሰው። የማይታመን ወይም አስገራሚ የሆነውን ያንን ደብዳቤ ፖሊስ ይፋ ለማድረግ አልደፈረም። ያንን መሰል ደብዳቤ የሳን ፍራንሲስኮ ቴሌቪዥን ስም ካልተጻፈበት አድራሻ ደረሰውና ከአንድ ዓመት በፊት በነበረው ጥር ወር ላይ ይፋ አደረገው። ደብዳቤው ከ56 ዓመታት በፊት ካልካትራዝ ወህኒ ቤት ባመለጠው በዊሊያም አንጀሊን የተጻፈ መሆኑን ይጠቅሳል። በደብዳቤው ላይ እሱ ሞሪስና ወንድሙ ክላረንስ ከወህኒ ቤት በሰላም ማምለጣቸውን፣ እሱ በህይወት መኖሩን፣ ሞሪስና ክላረንስ መሞታቸውን ይጠቅሳል። የደብዳቤው ጻፊ ከባለ ስልጣኖች ጋር ለመደራደር እንደሚፈልግ፣ ከአንድ ዓመት በላይ እንደማይታሰርና የህክምና ክትትል እንዲደረግለት የሚፈቀድለት ከሆነ ይሄንንም በቴሌቪዥን የሚገልጹ ከሆነ እጁን እንደሚሰጥ ያሳስባል። የሳን ፍራንሲስኮ ፖሊስ ደብዳቤው እንደደረሰው ለኤፍቢአይ አሻራ ምርመራ ክፍል ላከው። ክፍሉም የሁሉንም ታሳሪዎች የእጅ ጽሑፎች ከማህደር ያወጣ ምርመራውን ሲያካሂድ ቆይቶ ለመወሰን የማይቻል የሚል ምልክት አድርጎ መለሰው። ለመወሰን የማይቻል አለ እንጂ አይደለም አላለም። ከግማሽ ምዕተ ዓመታት በላይ የምርማሪዎች ፈተና ሆነው የቆዩት ዊሊያም፣ ሞሪስና ክላረንስ ከግማሽ ምዕተ ዓመት በላይ የምርማሪዎች ፈተና ሆነው የቆዩት የሞሪስ፣ የዊሊያምና የክላረንስ ጉዳይ አሁንም ፈተና ሆነ። አልካትራዝን ካከለ ልዩ የከፋ እስር ቤት ማምለጣቸው ሲገርም ከዚህ በኋላ የት እንደገቡም ሳይታወቁ መኖራቸው እንቆቅልሽ ሆኖ ቆየ። አሁን ደግሞ የዊሊያም ደብዳቤን ሚስጥር ለመፍታት አስቸገረ። አረ ለመሆኑ እነ ሞሪስና ዊሊያም እነማን ናቸው? አልካትራዝስ ምንድነው? አልካትራዝ ደሴት ከሳን ፍራንሲስኮ ከተማ በ2 ኪሎ ሜትር ርቀት ላይ የሚገኝ ደሴት ነው። ደሴቱ ለእስር ቤት ከመመረጡ በፊት ለወታደራዊ ሰፈር አገልግሏል። አልካትራዝን የከበበው ባህር ከ30 ደቂቃ በላይ በህይወት ለመኖር የማይቻልበት ቀዝቃዛ በመሆኑና ዙሪያ ገባው ከመሬት የራቀ ደሴት ስለሆነ ጀልባ መጠቀም የግድ ነው። በሶስት አቅጣጫ የባህሩ ዳርቻ ድንጋያማ በመሆኑ ከጀልባ ወደ ደሴቱ ለመድረስ በአንድ አቅጣጫ መጠቀም ያስፈልጋል። አልካትራዝ ደሴት እጅግ ላስቸገሩና አደገኛ ለተባሉ እስረኞች ወህኒ ቤት እንዲሆን በ1928 ዓ.ም ተመረጠ። ከዚያ ጀምሮ ለ38 ዓመታት የሚታወቀው የስቃይ እስር ቤት በመሆኑ ነው። ፍራንክሊን ሞሪስ የተወለደው ዋሽንግተን ሲሆን አልካትራዝ ወህኒ ቤት ሲገባ እድሜው 34 ዓመት ነበር። ሞሪስ ከአባትና ከእናቱ ተለይቶ ያደገው በማደጎ አሳዳጊዎች ነው። ደፋር፣ እጅግ ፈጣን፣ አእምሮ የሰላ መሆኑ ተነግሮለታል። በኋላ በተደረገለት የተለያዩ ምርመራዎችና ጥያቄዎች ሞሪስ ከአሜሪካ ህዝብ 2% ብቻ የሚታደሉትን የልዩ አእምሮ ችሎታ ባለቤት መሆኑ ተረጋግጧል። ነገር ግን ያንን ልዩ ችሎታውን ወደ ተቃሚ የፈጠራ ስራ አላዋለውም። ረቂቅ ችሎታውን ለሌብነት፣ ለዘራፊነት በኋላም እንኳን በውን በህልም ይታሰባል ከማይባለው ያልካትራዝ እስር ቤት ለማምለጥ ተጠቅሞበታል። ሞሪስ በስርቆት ወንጀል ተሰማርቶ እችሎት የቀረበው ገና በ13 ዓመቱ ነበር። 20 ዓመት እስኪሞላው ባደንዛዥ እጽ አዘዋዋሪነት፣ በትጥቅ የተደገፈ ዘረፋ በማድረግ እየተከሰሰ የወጣትነት እድሜውን በእስር ቤት አሳልፏል። በቤት ሰርሳሪነትና በባንክ ዘረፋ ህገወጥ በረራ በማድረግ ወንጀሎች እየተፈረደበት የ20ዎቹን እድሜዎቹን በፍሎሪዳ በጆርጂያ ሞኒ ቤቶች ታስሯል። የእስር ጊዜውን ሲጨርስ እዚያው ለመደው ስራው ይሰማራል። በባንክ ዘረፋ ተይዞ በሉዚያና እስር ቤት 10 ዓመታት ተፈርዶበት ከሆነ ቤት አመለጠ። ግን ሌላ ባንክ ሲዘርፍ ተያዘና አደገኛ ተብሎ በጥሮር 1952 ዓመተ ምህረት ወደ አልካትራዝ ወህኒ ቤት ተላከ። AZ 1441 የሚል የስረኛ መለያ ቁጥር ተሰጥቶት በህይወት አይወጣበትም ከሚባለው አልካትራዝ ወህኒ ቤት ገባ። ሁለተኛ ዊሊያም እና ክላሬንስ አንጀሊን። ዊሊያም እና ክላሬንስ በአንድ ዓመት የሚበላለጡ ወንድማማቾች ናቸው። ሁለቱም ወደ አልካትራዝ ወህኒ ቤት ሲገቡ ዊሊያም የ32 ክላሬንስ የ31 ዓመት ወጣቶች ነበሩ። በግብርና የሚተዳደሩት ወላጆቻቸው መኖሪያቸውን በፍሎሪዳ ታባ ከተማ አካባቢ አድርገው በእርሻ ስራ ላይ ሲሰማሩ ወንድማማቾቹም የእርሻ ስራና ዋና ለመለማመድ ችለዋል። ወንድማማቾቹ በዚያን ጊዜ በሚቺጋን ሐይቅ ሲዋኙ ከነርሱ በቀር የሚታይ አልነበረም የሚባልላቸው የተደነቁ ዋናተኞች ናቸው ይሏቸዋል። ያለዋና ልብስ የውሃውን የመጨረሻ ክፍል ባይናቸው ለማየት የሚችሉ ጠሊቅ ዋናተኞች የሚባልላቸው ነበሩ። ግን ይህንን ችሎታቸውን ለመልካም ነገር አላዋሉትም። ወንድማማቾቹም እንደ ሞሪስ ሁሉ ወደ ሌብነት ተግባር የተሰማሩት ገና በታዳጊነት እድሜያቸው ነበር። ክላሬንስ ገና በ14 ዓመቱ ያገልግሎት መስጫ ቢሮ ሰብሮ በመግባቱ ተይዟል። ወንድማማቾቹ መሰሎቻቸውን ያደራጁ ባንኮችን በመዝረፍ ገንዘብ ያላቸውን ሌሎች ተቋማት በመሰርሰር ፖሊስን ያስመረሩ ሌቦች ሆኑ። ባንክ በሚዘርፉበት ጊዜ የጦር መሳሪያ ይጠቀማሉ ብሎ ፖሊስ ቢከሳቸውም እነሱ ግን ካላንድ ጊዜ በስተቀር የጦር መሳሪያ አልተጠቀምንም ብለዋል። በመጨረሻ የኮሎምቢያን ባንክ የአላባማ ቅርንጫፍ ከጓደኞቻቸው ጋር በጦር መሳሪያ ታግዘው ሲዘርፉ ተያዙና የ15 እና የ20 ዓመታት እስራት ተፈረደባቸው። ወንድማማቾቹ በየታሰሩበት እስር ቤት ሁሉ ተደጋጋሚ ማምለጥ ሙከራ በማድረግ ማስቸገራቸውን የፍሎሪዳ የሊቨንወርዝ እና የአትላንታ ወህኒ ቤቶች አስታወቁ። ስለዚህ ጥጋባቸውን ሊያበርድላቸው ይችላል ለማምለጥም አይሞክሩትም ወደሚባልበት ወደ አልካትራዝ ወህኒ ቤት ተላኩ። ወንድማማቾቹ አልካትራዝ የደረሱበት ጊዜ በ3 ወራት ይለያያል። ዊሊያም AZ 1476 ክላሬንስ AZ 1485 የሚል የመለያ ቁጥር ተሰጥቷቸው ያልካትራዝ የተፈጥሮና የሰው ሰራሽ የጥበቃ ስቃይ ካለበት ወህኒ ቤት ገቡ። ያልካትራዝ እስረኞች መደበኛ ልብስ የሆነውን ሰማያዊ ሸሚዝና ግራጫ ሱሪ ተቀብለው የመታሰሪያ ክፍላቸውን ተረከቡ። Alcatraz is not like any other prison in the United States. Here, every inmate is confined alone to an individual cell. አልካትራዝ እንደሌላው የአሜሪካ እስር ቤት አይደለም። እዚህ እስረኛ ለብቻው ነው የሚታሰረው። እስረኞች የሚነገራቸውን ብቻ ያደርጋሉ እንጂ የሚፈልጉትን መናገር አይችሉም። ጋዜጣም ሆነ መጽሔት እንዲኖርህ አይፈቀድም። ስለውጭ ዓለም የሚኖርህ ዕውቀት እኛ የምንነግርህ ብቻ ነው። ከዛሬ ጀምሮ ያንተ ዓለም እዚህ ግንብ ውስጥ ብቻ ነው የሚሆነው። በቀን ጺምን ትላጫለህ፣ በሳምንት 2 ጊዜ ገላህን ትታጠባለህ፣ በወር 1 ጊዜ ጸጉርህን ትቆረጣለህ። ባልካትራዝ ጥሩ ዜጋ እናፈራም፣ ግን ጥሩ እስረኞችን እናፈራለን። You can talk, you can work. Other institutions hand out work, but here it's a privilege that you have to earn. ሞሪስ እና ወንድማማቾቹ ከዚያ በፊት አይተዋወቁም። ሞሪስ ባልካትራዝ ቀድሞ የደረሰ ሲሆን ከሌላው የጋራ ጓደኛቸው አለን ዌስት ጋር ተዋውቆና ሁሉንም ታማኞቹ አድርጎ ከዚያ ወህኒ ቤት የሚወጡበት መንገድ በጋራ እንዲፈልጉ አሳመናቸው። የማይታሰበውን እንዲያስቡ፣ የማይሞከረውን እንዲሞክሩ፣ የማይደፈረውን እንዲደፍሩ፣ የማይገፋውን እንዲገፉ፣ የማይሰበረውን እንዲሰብሩ አነሳሳቸው። ማነሳሳት ብቻ ሳይሆን የጋራ ጥቅማቸውን በትብብር ለማስፈጸም እንዲተማመኑ አደረጋቸው። በፍርሃትም ይሁን በጥቅም ተይዘው ሚስጥራቸውን እንዳያባክኑ በእምነት ቃል ኪዳን አሰራቸው ማንኛውም ይሐሳብ አመንጪ የሚያምኑትና በፍላጎት የሚሰሩ ተከታዮች ካሉት አንዳችም ኃይል ሊመልሰው እንደማይችል የሞሪስና የጓደኞቹ ሙከራና ውጤት አረጋግጧል አይደፈርም የተባለውን አልካትራዝን ለመድፈር በቅተዋል ለመሆኑ ያልካትራዝ ዋኒ ቤት ምንና እንዴት ነበር ያልካትራዝ ዋኒ ቤት እየተገነባው ቀድሞ የአሜሪካ ወታደሮች ይጠቀሙበት በነበረው የሳን ፍራንሲስኮ ያልካትራዝ ደሴት ላይ ነው በ1910ዎቹ መጀመሪያ በአሜሪካ የሌብነትና የዘረፋ የግድያም ወንጀል ከልክ በላይ ሆኖ አስቸግሮ ነበር ወንጀለኞች ቢታሰሩም ሲወጡ አደገኛ ወንጀለኛ ይሆኑ ከስር ቤትም ያመለጡ ስላስቸገሩ አልካትራዝ አደገኛ ለሚባሉት ወንጀለኞች ለጥብቅ ማሰሪያነት እንዲሆን ተመረጠ ባልካትራዝ ወኒ ቤት አዲስ ፍርደኛ ይታሰራል በመላ አሜሪካ ግዛቶች በተደጋጋሚ ወንጀል የተቀጡ ከስር ቤት ለማምለጥ ተደጋጋሚ ሙከራ ያደረጉ ያስቸገሩ ወይም ያመለጡ አደገኛ ተብለው የተፈረጁ ፍርደኞች የሚታሰሩበት ነው በ1926 አልካትራዝ ለጥብቅ ጥበቃ የሚመች ወህኒ ቤት ሆኖ እንዲገነባ ከ$1 ሚሊዮን በላይ ተመደበለት በየጊዜው አገልግሎቱን በማስፋት 4 ፋብሪካዎች የስፖርት መዝናኛዎች ተዘጋጁለት ለወህኒ ቤት አገልግሎት እንዲውል ስራው እንደተጀመረ ያሮጁ የግንባታም ይሁን ሌሎች እቃዎች ተወገዱ ማንኛውም ቀዳዳ በኮንክሪት ተደፈነ 269 የሚሆኑ ክፍሎች በብረትና በኮንክሪት እየተጨቀጨቁ ተሰሩ 50 በ23 ሚሜ ስፋት ያላትን በብረት ፍርግርግ የተዘጋች ያየር ማስገቢያ ብቻ ያለውን የመታሰሪያ ክፍል በርቀት የሚቆጣጣራው ዘበኛ ቅርቃር ያለበት ፍርግርግ መስጊያ ተገጠመለት ወደ እነዚህ ክፍሎች ለመድረስ ከውጪ ጀምሮ 12 የከበዱና የረዘሙ የብረት መስጊያዎችን ማለፍ ያስፈልጋል መታሰሪያ ክፍሎቹ በአራት ብሎክ ተመድበዋል ብሎክ ዲ የሚባለው እስረኞች በዲስፕሊን ጥፋት ሲያጠፉ የሚቀጡበትና ስቃይ የሚቀበሉበት ነው ሲሚንቶ ላይ ቀዝቃዛ ውሃ እየተደፋበት እስረኛው ምግብ በቀን አንድ ጊዜ እየተሰጠው አንዳችም ጨርቅ ሳይለብስ ራቁቱን የሚቆይበት ክፍል ነው ብሎክ ቢናሲ መደበኛ የመታሰሪያ ቦታዎች ናቸው ከስረኛ ክፍሎቹ ተያይዞ የልብስ የሳሙና የጥርስ ሳሙናና የቤት ዕቃዎች የወታደር ቁሳቁስ ማምረቻ ፋብሪካዎች ተሰርተዋል በእነዚህ ፋብሪካዎች የተፈቀደላቸው ስረኞች ያመረቱ መጠነኛ ክፍያ ያገኛሉ ገንዘቡ ግን በስማቸው ይቀመጣል እንጂ በእጃቸው አይሰጣቸውም አልካትራዝ ወህኒ ቤት በሆነ በአመቱ ከተለያዩ የአሜሪካ ግዛቶች ከባድ ተብለው የተፈረጁት ዘራፊዎች ነፍሰ ገዳዮች ግብረ ሶዶማውያንና እነዚህን የመሰሉ 242 ወንጀለኞችን ይጠብቅ ነበር አልካትራዝ በ28 አመታት የወህኒ ቤት ታሪክ ውስጥ 1557 እስረኞችን አስተናግዷል አልካትራዝ ወህኒ ቤት የመጥፎች መጥፎና ለመታረም ተስፋ የማይሰጥ ወህኒ ቤት እንዲሆን ስለተፈለገ እጅግ ጥብቅ በሆነ ጥበቃና አጠባበቅ የሚመራ እንዲሆንም ተወስኖለታል አስተሳሰሩ እጅግ ጥብቅ ነው እስረኞች ከሚሰሩበት ፋብሪካ ሲወጡ ብረት መያዝ አለመያዛቸው ጥብቅ ፍተሻ ይካሄድባቸዋል በምግብ ወቅት የሚሰጣቸው ሹካ ቢላና ማንኪያ በግንባር ማስረከብ አለባቸው በኋላ ተፈቀደ እንጂ እስረኞች በምግብ አዳራሹም ሆነ በመዝናኛ ቦታዎች መነጋገር አጥብቆ የተከለከለ ነው ለስረኞች እንደ መዝናኛ የሚቆጠርላቸው ቅዳሜና እሁድ አስተዳደሩ የመረጣቸውን ፊልሞች ማየት ነው በተወሰኑ ሰዓቶች በክፍላቸው ሬዲዮ መስማት ሙዚቃ መጫወት ስዕል መሳል ይፈቀድላቸዋል ይህን ሁሉ የምነግራችሁ በኋላ ለማነሳላችሁ ድርጊት መነሻ ለመስጠት ነው አልካትራዝ ይህንንም ያህል የተፈጥሮና የጥበቃ አስቸጋሪነት ቢኖረውም እስረኞች ለማምለጥ ሙከራ ማድረጋቸው አልቀረም ግን ብዙ ጊዜ ሳይቀናቸው ቀረ 36 እስረኞች 14 ጊዜ የማምለጥ ሙከራ አድርገው አልተሳካላቸውም ለማምለጥ ሙከራ ካደረጉት ውስጥ 23ቱ ተይዘው ብሎክ ዲ ክፍል ተሰቃይተው እዚያው ቆይተዋል። ሁለቱ ሃይቁ ላይ ደርሰው መሻገር አቅቷቸው ሰምጠዋል። ስድስቱ በጠባቂዎች ተገርለዋል። ሶስቱ የደረሱበት አይታወቅም። የመጀመሪያውን ሙከራ ያደረገው ቆሻሻዎቹን እንዲያቃጥል የታዘዘው ዮሴፍ ባወርስ ነው። ዮሴፍ ቆሻሻውን አጥሩ ጥግ እንዲያቃጥል ሲታዘዝ አጋጣሚውን ተጠቅሞ ግንቡን ተንጠላጥሎ ለማለፍ ሲሞክር ጥበቃው ገደለው። ከሁሉም የከፋ አልቂት የተመዘገበውና ያልካትራስ ፍልሚያ ተብሎ የሚታወቀው የማምለጥ ሙከራ በ1930ዎቹ መጨረሻ የደረሰው ነው። ስድስት እስረኞች ተረኛውን የሆድም ቤት ጠባቂ አፍነው የመታሰሪያ ክፍሎቹን ተቆጣጣሩና የጦር መሳሪያ ካለበት ክፍል ገቡ። የመዝጊያ ቁልፍ ያዘውን ጠባቂ ቁልፉን እንዲሰጣቸው አስገደዱት። ጠባቂው ግን ቁልፉን ወደ ውጭ ሲወረውረው እስረኞቹ ሁለቱን ጠባቂዎች ተኩሰው ገደሏቸው። ቅልጥ ያለ ተኩስ ተጀመረ። ግን የትም ማምለጥ አልቻሉም። የባህር ወለድ ወታደሮች ደርሰው አስቆሟቸው። ጠባቂዎቹንም የገደሉት ሁለቱ እስረኞች በሞት ሲቀጡ ሌሎቹ አሰቃቂውን የብሎክ ዲቅጣት ተቀበሉ። እንግዲህ በተለያዩ ሙከራዎች ተደርገው ካልተሳካለት እስር ቤት ነው ሞሪስና ሁለቱ ወንድማማቾች ከእስር ለማምለጥ የሞከሩት። ያልካትራዝ ወህኒ ቤት ጠባቂዎች ሆነው የሚመደቡትም በጠንቃቃነታቸው በብርቱነታቸው እስረኞቹ እንደሚሉትም በጭካኔያቸው የታወቁ ናቸው። በፈረቃ የሚሰሩት እነዚያ ጠባቂዎች ከዋናው በር ጀምሮ ያሉትን በሮች በጥብቅ ይጠብቃሉ። በግንቡ ዙሪያ በማማ ላይ ሆነው 24 ሰዓታት ሙሉ ያለፋታ ይቆጣጣራሉ። ወደ መታሰሪያ ክፍሎቹ የሚያደርሰው መግቢያ በርም በወታደሮች ይጠበቃል። ወደ እስረኞቹ ክፍሎች የሚገቡት ሁለት በሮችም የሚከፈቱት ከበሩ ውጪ ባለው ጠባቂ በኤሌክትሪክ መክፈቻ ነው። እስረኞቹ የሚተኙት ራሳቸውን ወደ በሩ አድርገው ነው። ይሄም በሩ ባለፍርግርግ ብረት በመሆኑ ጠባቂው በማንኛውም ሰዓት እስረኛውን እንዲመለከተው ያስችለዋል። ስድስት ተጠባቂዎች በየተራ ለሊቱን በሙሉ የእስረኞቹን ክፍሎች በኮሪደር ላይ እየተላለፉ ያለፋታ እየተንቆራደዱ ይቆጣጣራሉ። ስለዚህ ማንኛውም የእስረኛው እንቅስቃሴ በየታቸው ስር ይሆናል። በተለይም እነሞሪስ የታሰሩበት ከብሎክ ቢ እና ሲ መካከል ያለው ኮሪደር ከፍተኛ ጥበቃ ይደረግለታል። በአራት አቅጣጫዎች በተሰሩ ማማዎች ላይ ሆነው ጠባቂዎች 24 ሰዓታት ሙሉ እየተፈራረቁ አይናቸውን ሳይነቅሉ ይጠብቃሉ። ባልካትራዝ ወህኒ ቤት እስረኞች የሚታሰሩት ለየብቻ ነው። በእያንዳንዱ ክፍል አልጋ፣ የእጅ መታጠቢያ ሳህን ከግንቡ ጋር ተያይዞ ተሰርቷል። ሌላው የግል ዕቃ በጠባቂዎች ታይቶ የሚፈቀድ ይሆናል። ብረትና ብረት ነክ ነገሮች ማስገባት ፈጽሞ አይፈቀድም። ጠባቂዎች በቀን 13 ጊዜ ያህል እስረኞቹን ይቆጥራሉ። እስረኞች ወደ ፋብሪካ ስራ ሲሰማሩ እንዳያመልጡ በእያንዳንዶቹ ግንቦች ወታደሮች በተጠንቀቅ ይጠብቃሉ። በስፖርት ቦታዎችም ሆነ በእስር ቤቱ ዙሪያ በኮንክሪት የተጠናከረ ግንብ ከግንቡም በላይ በኤሌክትሪክ ፍርግርግ የሽቦ አጥር ታጥሯል። በጠቅላላ ቁመቱም ከ9 ሜትር በላይ ይሆናል። ይሁን እንጂ ይህን የመሰለ ጥበቃ ከሚደረግለትና ተፈጥሮ ጭምር ጥበቃውን ካጠናከሩለት ያልካትራዝ ወህኒ ቤት እስከዛሬ ድረስ ተአምር የተባለ ድርጊት ተፈጸመ። አፈጻጸሙ ሰኔ 2 ቀን 1954 ዓ.ም ንጋት ላይ ያልካትራዝ ደሴት በፊሽካና በሳይረን ድምጽ ተደበላለቀ። ጠባቂዎች የጦር መሳሪያቸውን ይዘው ተሯሯጡ። ፈጣን ጀልባዎች የደሴቷን ዙሪያ ገብ ባህር አሰሱ። የፖሊስ ሄሊኮፕተር የደሴቷን አየር እንባለሌ እየዞረ ይፈትሻል። አልካትራዝ ተናጠች። ለዚያ ሁሉ ሁከት መነሻ የሆነው ከብሎክ ቢ የእስረኞች ክፍል ጠባቂው ያሰማው ያደጋ ፊሽካ ነው። ጠባቂው የዕለት ቁጥጥሩን በሚያደርግበት ሰዓት እነ ሞሪስ ክፍል ደረሰ። ሞሪስ ተኝቷል። ጠባቂዎቹ ለሊት ጀምረው ሞሪስንና ወንድማማቾቹን በመኝታቸው ላይ ሆነው ሲያዩአቸው አንግተዋል። የዚያ ንጋተረኛ ጠባቂ ግን ሞሪስን እንዲነሳ ስለፈለገ ተነስ ብሎ አዘዘው። አልሰማው እንዲያውም አልተንቀሳቀሰለትም። ጠባቂው ተናደደና ከክፍሉ ገብቶ ካንገቱ በላይ የሚታየውን እስረኛ አመናጭቆ ሊቀሰቅሰው ጎተተው። ግን እስረኛው አልነበረም። በመትኩ ለማስመሰል የተሰራው አርቲፊሻል ጭንቅላት ካልጋው ላይ ወድቆ በመሬት ላይ ተንከባለለ። ሞሪስ የለም። ደንግጦ ፍሽካውን አንጫረረው። ዊሊያምና ክሌራንስም በክፍላቸው አልተገኙም። አመልጠዋል። ጥበቃዎቹ ካዛጋቸው ጋር ተሰበሰቡ። ግቢውንም ውጪውንም አሰፉ። ሞሪስ፣ ዊሊያምስና ክላሬንስ ግን አልተገኙም። እጥግቡ ስምጥ ጠፉ። አየር ያምጥቃቸው ውሃ ያጥልቃቸው ሊታወቅ አልቻለም። በዚያን ጊዜ እስር ቤቱ አዛዥ ከነበረው አባቷ ጋር አልካትራዝ የነበረችው የ15 ዓመቷ ወጣት ያየችውንም ታስታውሳለች። The siren woke me up. I was late for school and my first thought obviously was that can't be an escape. ሳይረኑ እየጮኸ ነበር። የመጀመሪያ ግምቴ የእስረኞቹ የማምለጥ ሙከራ መስሎኝ ነበር። እናቴ ከላይኛው ፎቅ ላይ ሆና ቶሎ ልበሽ እስረኞቹ ያመለጡ ነው አለችኝ። በዚያ ጊዜ በአሜሪካ በጠቅላላ ከታሰሩ 25000 የፌደራል እስረኞች ውስጥ 250 የሚሆኑት የታሰሩት አልካትራዝ ነበር። በጣም አደገኛ የሆኑ አንዳንድ ጊዜም የአእምሮ ንኮች የሆኑ እስረኞች ነበሩበት። ከ17 ዓመት ሙሉ ምርመራ ተካሄደ። ነገር ግን እነ ሞሪስ እንዴት እንዳመለጡና ካመለጡስ በኋላ የት እንደደረሱ ፍንጭ ለማግኘት አልተቻለም። በባህሩ ሰምጠዋል እንዳይባል ሬሳቸው አልተገኘም። የአሜሪካን የምርመራ ቢሮ ራስ መታት ለቀቁበት እንጂ መጨረሻውን ሊደርስበት አልቻለም። እነ ሞሪስ አንዳችም ነገር አያመልጠውም የሚባለው ኤፍቢአይም ሊያውቀው የማይችል ተግባር በአገር አሜሪካ ሊፈጸም እንደሚችል አረጋግጠውለት ከ50 ዓመታት በላይ ቆዩ። የኤፍቢአይ የፖሊስና የማረሚያ ቤቱ ማስረጃዎች ይፋ ሆነው እንደሚያመለክቱት 3 እስረኞች ያመለጡት እንዲህ ሆነው ነበር። በፍራንክ ሞሪስ ሐሳብ አመንጭነት ወንድማማቾቹ ዊሊያምስና ክላሬንስ አለን ዋስትን ጨምረው ለማምለጥ የሚያስችላቸውን ዘዴ መከሩ። ሞሪስ ከጅመታጠቢያው ስር ባለችው የነፋስ ማስገቢያ ጠባብ ፉካ የውሃና የፍሳሽ ማውረጃ ብረት ቱቦዎች ከጣራው ወደታች የተዘረጉ መሆናቸውን አየ። ስለዚህ እቅድ ነደፉ። ሁሉም በነፋስ ማስገቢያዋ በኩል ለሰው መሽለኪያ ያህል ቆፍረው ፍርግርጓን ብረት ነቅለው በቱቦዎቹ እየተረጋገጡ ወደ ጣራው ይወጣሉ። በጣራው አልፈው በአንደኛው ጫፍ ካለው ወደታች በሚወርዱ ቱቦዎች ወደ መሬት ይወርዳሉ። ረጅሙን ግንብ ተንጠልጥለው ያልፉና ወደ ባህሩ ሄደው በታንኳ ያመልጣሉ። ይህን እቅድ ተስማሙበት። ግን እንዴት ተግባራዊ ሊሆን ይችላል? ግድግዳው በምንና እንዴት ይቆፈራል? ጥበቃው እንዴት ይታለፋል? ጀልባው ከየት ይመጣል? የሚሉት ጥያቄዎች ተጋረጡባቸው። ምን ጊዜም ቢሆን አስቸጋሪውና አደገኛው ሥራ እቅድ ማውጣት ሳይሆን ተግባራዊ ማድረግ ነው። ቁፋሮውን ለማካሄድ ማንኪያና ሹካ ተጠቀሙ። ማንኪያና ሹካዎቹን ምግብ ሲበሉ እየሰረቁ ወይም አንድ የወሰዱ መስለው ሁለቱን ያነሱ ሰበሰቡ። ወደ ፋብሪካዎች ለሥራ ሲሄዱ ቡለኖችን የኤሌክትሪክ ገመዶችን አጣራቀሙ። ቁፋሮአቸውን ከሌሊቱ 6 ሰዓት እስከ 12 ሰዓት መብራት የሚጠፋበትን ጊዜ እየጠበቁ መጎንፈር ጀመሩ። ስራቸውን እንዲያቀላጥፍላቸውም ካጣራቀሙት ብረታብረትና ኤሌክትሪክ ገመድ መብሻ ወይም ድሪል አዘጋጁ። መብሻውን በሚጠቀሙበት ጊዜ ድምጽ እንዳይሰማ የሙዚቃ መጫወቻ ጊዜን ይጠቀማሉ። በዚያን ጊዜ ሞሪስ አኮርዲዮን ተጫዋች ስለሆነ ድምጹን ከፍ ያደረገ ይጫወታል። የቁፋሮውን ፍራሽ በውሃ ያቀለጡ በመታጠቢያው በውሃ ይለቁታል ወይም ቋጥረው በመከለያ ይከለሉታል። የሰረቋቸውን ብረቶችና ገመዶች በፍራሻቸው ስር ወይም ከግንቡ ጋር አያይዘው ባዘጋጁት መደበቂያ ይሸሽጋሉ። ሞሪስ በሆነ ቤቱ ባለው ቤተመጻሕፍት አባል ስለሆነም ከሚወስዳቸው መጽሔቶች እየቀደደ ለማሸጊያ ማቀጣጣያ ይጠቀምባቸዋል። ጀልባ ለማግኘት የሚችሉበትን መንገድ አሰቡና ዝግጅታቸውን አጣደፉት። ወደ ፋብሪካዎቹ ሲሄዱ የተሰቀሉ የዝናብ ልብሶችን እየሰረቁ ሰበሰቡ። ባልካትራስ የዝናብ ልብስ እንኳን በክረምት በበጋ የሚለበስበት ቦታ ነው። ስለዚህ 50 የሚሆኑ የዝናብ ጃኬቶችን ሰበሰቡ። የታዘዘ ስራ ያስመሰሉም እዚያው ፋብሪካ ውስጥ እንደያግባባቸው ሰፋቸው፣ ከክፍላቸው ደብቀዋቸው ቆዩ። ሌላው ችግር ያን የመሰለ ጠንካራ ተበቃ ማለፍ መቻል ነበር። 6ቱ ተባቂዎች ለሊቱን በሙሉ በመተላለፊያው ሳይቋርጡ ተራ በተራ እየተመላለሱ እስረኛው መኖሩን በተኛበት ያረጋግጣሉ። የተሸፈነ ቅርጽ ማድረግ ያስተራጥራል። ስለዚህ ሰው ሰራሽ ጭንቅላት አዘጋጁ። ሰው ሰራሹን ጭንቅላት ለመስራት ሳሙና፣ የጥርስ ሳሙና፣ ፕላስቲክ ሰበሰቡ። ከስረኞች የፀጉር ማስተካከያም ቦታ የሚያገኙትን ፀጉር የራሳቸውንም ጭምር እየሰበሰቡ ከሰው ሰራሹ የራስ ቅል ላይ አጣበቁት። ቅንድብና ጽምም ሰሩለት። ካንገት በላይ የተሰራው ጭንቅላት ተስተካክሎ ከተተከለበት ፀጉር ጋር በትራሱ ላይ ተኝቶ ሲያዩ ተባቂዎቹ ሊጠረጥሩ አልቻሉም። የማምለጫ ጊዜያቸው ከሌሊቱ 6 ሰዓት እስከ 11 ሰዓት ድረስ እንዲሆን አቅደዋል። ምክንያቱም በዚያ ሰዓት ለሁሉም ክፍል መብራት ይጠፋል፣ ቆጠራም የለም። አራቱ ስረኞች ለ6 ወራት ያህል የፈጀውን የቤት ስራዎቻቸውን ሁሉ አጠናቀው ለጀልባ የሚጠቀሙባቸውን የዝናብ ልብሶችና የሰሩትን የዋና ልብስ ይዘው ከመታሰሪያ ክፍላቸው ወጡ። 3ቱ ስረኞች በሰዓታቸው ከየክፍላቸው ወጥተው በፍሳሽና ውሃ ማውረጃው ቱቦ እየተንጠላጠሉ ወደ ላይ ወጡ። በጣራው ላይ በኮንክሪት ሳይሆን በተከዳኝ ብረት የተዘጋ የነፋስ ማስገቢያ ቀዳዳ አለ። የመጀመሪያው እስረኛ ብረቱን ብድግ አድርጎ ሲጥለው ኃይለኛ ድምጽ አሰማ። ያንን ድምጽ ተባቂው ሰምቶ የባውዛ መብራቱን ለቀቀው። ግን ምንም ነገር አለማየቱን በሰጠው ቃል ላይ አስፍሯል። ተባቂው እነ ሞሪስን ያላያቸው እስረኞቹ ድምጹን ሲሰሙ መውጣታቸው ስላቋረጡ ነበር። ጣራው ላይ ደረሱ። ከጣራው ጫፍ እስከ ጫፉ ድረስ ሄዱና ወደ ምድር በሚዘረጋው የፍሳሽ ቱቦ እየተንሸራተቱ ወደ መሬት ወረዱ። ይሄንን ሁሉ ሲያደርጉ አልታዩም። የኤሌክትሪክ ማስተላለፊያውን ቆርጠው አጥሩን አለፉት። ማንም ሳይነቃባቸው ካለሞታቸው አትወጡበትም የተባሉበትን እስር ቤት አለፉት። አራተኛው ጓደኛቸው አለን ዌስት ግን አልተከተላቸውም። የቆፈረው ግንብ በቅጡ አላስተላለፍ ብሎት ሲታገል ሰዓት አለፈበት። እንደምንም ታግሎ ሲያልፍ ጓደኞቹ ብዙ ርቀት እንደሄዱ ገባው። ስለዚህ ወደ ጣራው ተንጠልጥሎ በወጣበት የውሃና የፍሳሽ መተላለፊያ ተመልሶ ክፍሉ ውስጥ ገብቶ ተኛ። በኋላ ሙከራው ተነቅቶበት ሲጠየቅ የሆነውን ሁሉ በግልጽ በመናገሩና ለኤፍቢአይ ምርመራ ተባባሪ በመሆኑ ተጨማሪ ቅጣት ሳያገኘው ቆየ። እነ ሞሪስ እንዴት እንዳመለጡና የተጠቀሙበትንም ዘዴ ለመረዳት እንደ ተአማኒ ማስረጃ ሆኖ የተቆጠረው የዚሁ የዌስት ቃል ነው። ለማምለጥ የተጠቀሙባቸው መሳሪያዎች እስካሁን በአልካትራዝ ሙዚየም ይታያሉ። ሞሪስና ወንድማማቾቹ ወደ ባህሩ ዳርቻ ከደረሱ በኋላ እየሰረቁ ሰብስበው የሰፋቸውን የዝናብ ጃኬቶች በጀልባ ቅርጽ አቀጣጥለው በትንፋሻቸው አየር መሙላት ጀመሩ። የሰረቁትን እንጨት መቅዘፊያ አድርገው ጨለማው ባህሩን እንዳጠቆረው ጠፉ። ከ50 ዓመታት በላይ የት እንደደረሱ ሳይታወቅ ቀረ። FBI እና የሳን ፍራንሲስኮ ፖሊስ ሌሎችም የአሜሪካ የመረጃ ክፍሎች የነሞሪስ አጠፋፍና መኖር አለመኖርን እየመረመሩ ቆዩ። በመጨረሻ FBI ሰጥመው ሞተዋል የሚል ግምት ሰጥቶ 17 ዓመታት የፈጀውን የምርመራ ፋይል ዘጋ። FBI በተጓተተ የምርመራ ውጤቱ እነሞሪስ ሰጥመዋል የሚል ድምዳሜ ላይ ደርሶ ክትትሉን ቢዘጋም ግን ጉዳዩ በፍርድ አስፈጻሚዎቹ በኩል አልተዘጋም። አሁንም ተፈላጊው ወንጀለኞች በሚለው መስገብ እንደተመሰከቡ ነው። በአሁኑ ወቅት ገጽታቸው ሊሆን ይችላል ተብሎ በተገመተው የእድሜ ልካቸው እየተሳለ ፎቶአቸው ይበተናል። FBI በጊዜው የተመዘገቡ ሪፖርቶችን በትኩረት እንዳላያቸው የዚያን ጊዜዎቹ የምርመራ ሰነዶች ይፋ ከሆኑ በኋላ ተረጋግጧል። በጊዜው የቀረቡ ግን ትኩረት ሳይሰጣቸው የቀሩ የፖሊስና የመርማሪው መረጃዎች እነ ሞሪስ እንዳመለጡ የሚያረጋግጡ ሆነው ታይተዋል። ካልካትራዝ ወህኒ ቤት ቅርብ በሆነው በኤንጅል ባህር መዳረሻ በዝናብ ልብስ የተሰራው ጀልባ ተገኝቶ እንደነበረ ሰነዶቹ አረጋግጠዋል። ከጀልባው የሶስት ሰዎች እግር ኮቲም በባህር ዳርቻው አሸዋው ላይ ታይቷል። እነ ሞሪስ ባመለጡ ማግስት አንድ ሰማያዊ ቸፍሮሌት መሰረቁንና ባለቤቱም ሶስት ሰዎች አስገድደው እንደወሰዱበት ማመልከቱን በፖሊስ መረጃ ላይ ሰፍሯል። እነዚህ መረጃዎች ተሰብስበው ሲተነተኑ ሞሪስና ወንድማማቾቹ በህይወት ማምለጣቸውን አረጋጋጭ ሆነዋል። ብዙ አመታት ካለፈ በኋላ የነዌሊያ መህቶችና ወንድም ጥናት የሚያካሂዱ የፊልም አዘጋጆች ተመራማሪዎችና ጋዜጠኞች ጠይቀዋቸው ነበር። እህታቸው ለገና ባልታወቀ ስም እንኳን አደረሳችሁ የሚል ካርድ ይላክላቸው እንደነበረ ተናግራለች። በተለይ ለእናታቸው ያለማቋረጥ ጄሪ በሚል ስም የመልካም ገና መልካም ምኞት ከአበባ ጋር ይላክላት ነበር ብላለች። አባታቸው በሞተ ጊዜም የመልክ ማስዋቢያ ያበዙ ሁለት የማይታወቁ ረጃጅም ሴቶች ቀብሩ ላይ ተገኝተው ወዲያው መሰወራቸውን በይፋ ተናግረዋል። እናታቸው ስትሞትም ሁለት ያልታወቁ ወንዶች መተው ሲያለቅሱ ማየታቸውን ጠቁመው ወንድሞቻቸው በህይወት አሉ ብለው እንደሚያምኑ አስተያየታቸውን ሰጥተዋል። እንዲህም ሆኖ የነሞሪስ ነገር አፈር ከለበሰ በኋላ ነው አድራሻው ያልታወቀው ደብዳቤ ብቅ ያለው። የዊሊያም ደብዳቤ አብዛኛውን እድሜውን በሲያትል እንደኖረ በሰሜን ዳኮታ ለ8 አመት መኖሩን ይጠቅስና ደብዳቤውን በጻፈበት ወቅት በደቡብ ካሊፎርኒያ እንደሚኖር ጠቁሟል። አሁን 83 አመት ሆኖኛል፣ የካንሰርም ታማሚ ነኝ ይላል በዊሊያም ስም የተጻፈው ደብዳቤ። ደብዳቤው ከተጻፈበት ጊዜ ጀምሮ ባሉት 7 አመታት ፖሊስ የደረሰበት መረጃ የለም። በደብዳቤውም ላይ እንደተጠቀሰው መንግስት በቴሌቪዥን ላይ ቃል አልገባለትም። ከዚያ ወዲህ ይኑርም አይኑርም አልተነገረም። ነገር ግን ምንም ሆነ ምን እነ ሞሪስ አልካትራዝ እስካለ ድረስ ስማቸው ሲነሳ ይኖራል። በእነሱ ምክንያትም አልካትራዝ ወህኒ ቤትን የተመለከቱ መጽሐፍት ተደርሰዋል፣ ፊልሞች ተሰርተዋል። መጨረሻው እነ ሞሪስ ካመለጡ በኋላ ለጥበቃ በሚያመች መልኩ አልካትራዝ ወህኒ ቤትን ለማደስ ታሰበ። ግን ወጪው ከፍተኛ ሆነ። በዚያም ላይ የነሞሪስ ማንንም አይከጅለውም ከተባለው እስር ቤት ማምለጣቸው ያልካትራዝን ወህኒ ቤት አስፈላጊነት አስተማማኝ አላደረገውም። ስለዚህ እነሞሪስ ባመለጡ ባመቱ አልካትራዝ የፌደራሉ መንግስት ወህኒ ቤት መሆኑ እንዲቋረጥ ተደረገ። ከዚያ ወዲህ አልካትራዝ በሳን ፍራንሲስኮ ከፍተኛ ቅርስነት ተመዝግቦ እና ተዘጋጅቶ ለጎብኚዎች ክፍት ሆኗል። እስረኞች ከሚሰቃዩበት ክፍሎች ጨምሮ እነ ሞሪስ ለማምለጥ የተጠቀሙባቸው መሳሪያዎች ጭምርም ይጎበኛሉ። ያልካትራዝ እንደሴት ባሆኑ ጊዜ የሳን ፍራንሲስኮ አይነተኛው የጎብኚዎች ቦታ በመሆኑ በአመት 1.5 ሚሊዮን የሚሆኑ ቱሪስቶች ይጎበኙታል። አብራችሁን ስለቆያችሁ እናመሰግናለን። Arada, ya besha joro. Arada, chigirba al sama.